በመጀመሪያ አዳም ወሔን ፈጠሮ ያለ አጥያት በይዘሰብ ሳናን ፈጠሮሞ ሰይጣን የአዳም ወሔንን አተዘዞ ለእግዚአብሔር ባለሞ ሰይጣን ይመርሶሙንም እግዚአብሔርን ገጉፎሪዮ በውቲረን በደልንም ውስጥ አጥያት ሶኖ ባያቻኑሚ አጥያት በጨለባት ያደርቲ ዶቡል ሂዱ በውቲረን ይሰበይ ለፈጠረ በጣም ቆጩዮ ይሰብቸ በዱ ለሆነ እግዚአብሔር አጠፋሙናሁ ባለው ኖሁብሊ አልሰፋዱን ጨለሰብ ለእግዚአብሔር ትይዘዞ እግዚአብሔርን በይዘመር ከበመች ባለው ኢኔ ሰብሳቤም ያጠፋል ማያመጣናሁ ባለው ኢኔ ፋማትኑ ብሊ አለ አለ ለደሲታ አህላል መርከብ ሆይ ታዳን ይስር ባለው ኢኖሁ ብሊ አለ ለእግዚአብሔር አድውኝ ነክት ይዘዞ ውጥባቻ ኢኖህ ግዲር መርከብ ሶሮ እግዚአብሔር ኩም በበዱ ማይሊ ያጠፋኑ ባለም ኢዶ ጹቡሊ ወዱጉም እግዚአብሔርን ሀድሁዱ ባለሞ ቢዶ ዋጊ ሰብቻ ይሶቅ ቢዮ አታሞኝ ወጥይረኒ ዝናበይ ቦጋን ይጣል ሳብቻይ ዝናበይ ትይሩ ፎሩ መርከበይ ግፍጤ ትይሞሙጢ በጣም ፎሩም ኡቦ ከፋ ግፍጤ ለግባ ከፋት ከፋት ለግባ ከፋት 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 ግፍጤ ከፋት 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 ለግባ እግዚአብሔር አግሺ ግፍጡል ለሎክ ፈትም ሎክ ባታቀተ ሳብቻይ ዳጋቴ ፎኑ ወሽቴ ጂሞ ማይ ዳጋቴ ወጥወጣ በመጨረሻ ሺሚ በመርከብ ውስጥ ያኖሪ በውጭ ኖሪ በሐንሳቤም ነው ተጪሮ ኖሁና ባቻኒ በመርከብ ውስጥ ለኖሪ ሶሎጥ አውጂሚ ድሩ በኖህ ግዜ ነው ቦሪ በዱ ሳብቻ ኦሉማል በዱ ስረስሉን መግዜረን ተያሞሩሪ ኦሉ አውጂ ቦሊ በሳብቻ ግዜ ሊላ መላእክት ልህቦማ አይቲ መጥቦሩ መዳጋቴ አውለነ ተዳጋቱብሊ አትሙሂ ሳብቻ ባኑህ ግዜ ነው ቦሪ በዱ ሳብቻ አትሁኑ በእግዚአብሔር አቆሉ አቡ ሶሪ በእግዚአብሔር ትውጡ ቢያለህ መይፈርድ ሞት እግዚአብሔር ውጣ ነብ ያለ ዱኒኑን ገለነማው ኖህና ባቻኒ በከሌ በመርከብ ለጎቢኒ ዶን እኛ ምድን ነብ ያለ ኢየሱስ ክርስቶስ ተውንጋው ኢየሱስ በያመነ ይሰባይ ተፈረድ ቢብለሎ ኤ በርነው ኤ በመጣለይ ሳበም ንድነነ ልብለሎ ኢየሱስ ኤ ኡንጋሚ ነፍስሚ ብክሚ ብለል ኢየሱስ ያባና ለቅረባይ ቹሉ ይብለል ኢየሱስ አሁንም ወተነ ቅቢና ለሄግዜው ኢየሱስ ነፍሰን ነው ማመጣሎ ውስጣኒ ጋባንም ልበኛ አይነጸሊ ስኔ ፋጨሎ ውጥባ ኃይለ ይመጣጂ ቀብልንም ነፍሰህ ሊ ከፍቴ ፋጨሎ ያባሄ ነፍሰህ ጉዳይ ባልስም ከተነክታ ዝነናሆ በሞቴ ሂረን ያደነገ እግዚአብሔር በርቲ ሂድንም በክፊ ተቃንም ኩፎንኝ ትብላሆ ውት በውቴ ሂረን ተነጋ ሰባይ ከፍነሆ ኢየሱስ ኤልችለው ወትፈቅ በለብላናሆ አሁን ደለይ ነጸሳንም ኢየሱስን ጦቁሶ በውቴ ሂረን የሰማይ ኡንገከፈናሆ